እናቴን አሞብኝ ከኔ ከኔ ከታችን እኮ መጓዣዋን ከላይ ራሷን ጎበዝ ጉድ አረ ጉድ ነነ ጉድ ከኔ ከኔ ጉድ ጉድ እምዬን አሞብኝ ከኔ እናቴን እኮ ኢትዮጵያን አሞብኝ ከላይ ራሷን ጎምናናው ሰውዬ ራሷን ከነ ራሷን ከማጫም ልጅ ወልዳ የማይጠቅማትን ኑአከ ረጉድ ኑአከ ጉድ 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 ባላተ አረጎረከነ ከገምናና ኑአከ ነየከ ገምናና ኑአከ ገምናና ገምናና ንገሩት አንተ የምልሰባላሉ እኔ በቃ ባለቤቴ ያው ሆዷል ያው ጓደኞቹም አብረው ሆደዋል ያው እስላምና ክርስቲያን የማይለዱ ያው ወራሪዎች ስለመጡብን እኛ በቃ ያው እዚያ እንደዚህ ሲሆንማ ቤታችን የሚደርሳሉ ብለን ያው ወጣው ሆደዋል እኛም አይዟቸው ይያል ደስ ይያለን ነው እየተዋጉ ነው ያው ስተሆነ ያለው ድረስ ደና ናቸው ያው ይዋጋሉ አይዞህ ይያልነ ነው እኔም ራሴ አይዞህ አይዞ በርታ ይያል ሆነ ያለውትና ያው ደስ ይያለ ይያል ያው እዚህ ያሉት ሰዎችም እየረዱ ነው ያዘጃላችሁ አይዟችሁ ይያሉ ያው በቃ ቤታችን በራችን ላይ እየመጡ ሁሉ አይዟችሁ ይሉናል ይረዱናል ይገደፉናል ያው አይዟችሁ በሉ እናንተም በቃ ወደኛ እንዳይደርሱብን በቃ ባሎቻችሁን በርቶ በሏቸው ይሄዱ ይከላከሉልን እኛ ዘንድ እንዳይደርሱ ነው ማለት አሁን ከዚህ የተነበበ መቀጠልም እኔ ደስ ይለኛል ያው ሁሉም ሁዱ በሏቸው ምንም አይሆኑስ እግዚአብሔር ነው የሚያውቀው እኛ ዘንድ ልጆቻችን ዘንድ እኛ ዘንድ እንዲደርሱ እነሱ ሁደው ይከላከሉልን ነው ማለት ወዲያዋን እናቴን ያላችሁ ተቅረቡን ያችሁ በመጀመሪያው ነው የሄደ ያው ሲሄድም በሰላም እየተመለሰም እንደገና አሁን አራተኛው ነው የሚሄድ ልጆችን ተንከባክቤ ምን ብዬ ቆጃለሁ አይዞህ ችግር የለውም ይላል ካርድም ሞላልታለሁ ብርም በቸገረው ጊዜ ልክለታለሁ አይዞህ በርታ ታገል ይያልኩት ነው ይላል አው ሌሎችንም እንደዚህ አይዟችሁ ምናምን ይያሉ እንዲ እንትን እንዲሉ እንዲ ሰዱ ነው እኔ አሳብ ያለው ማለት ነው ምንም ችግር የለው እግዚአብሔር ተታመነ ምንም አይሆንም በህድሽም አይደለም የሰው ልጅም ይሞት በቃ አገር ተለለኛ መኖር አንችልም ልጅ ማሳደግም አንችልም እና ተባታችንን ማግኘት አንችልም ስለዚህ በቃ እነሱ ይሄዱ እዚያ እየታገሉ እኛ ደግሞ እዚህ ልጆቻችን እንዲያሳድግ እንትን ይያል እየተንከባከብ ነው መንቆያቸው ግዳብ እንትን ተዚህ ቀደም አንድ አንድ ሽብር ተሰጠና አሁን እንደገና ሁለተኛ ምናምን ሲሰጥ እሱ ስለመጣም እንትን አላልንም ችግር የለው እንትን አላልንም አሁንም ቢሆን የግዳፍ እየተሰጠን ነው አይዟችሁ እየተባለ ነው ያሁን ምን ወረ በቀበሌ ቤት ነው ያለው እና ምንም የሚጎልብ ነገር የለም ሻይትን ምን እንዲሸጥ ነው ያለው ልጆችን ማሳደጋቸው እየስተመርሁ ነው ማስተላለፈው እድል ጦቢያንም ለአማራንም በቃ እነሱ አማራ ሸንፎ በቃ ሁላውም ወደ ቤተሰቡ ወደ አገሩ እንዲገባ ነው መፈልገው አይዟችሁ በርቱ ብለን በቃ ሞራል እንድንሰጣቸው እኔ አሁን ደስተኛ እንደሆኑ ነው በቃ ደውሎ ሲጠይቀኝ ደስተኛ እንደሆኑ ነው የምነግረው በቃ አይዞሽ እንዳይከፍሽ ምናምን ሲል በቃ መሳሪያ ምናምን አልተሰጣችሁም ስለ አልተሰጠንም ሲለኝ በቃ አንዱ ምታና ማርከህ ተቀበለው ነው ያልኩት ወዲያዋን እናቴን ያላችሁ ተቅረቡን ያችሁ ባድሜ መኮንን ይባላል አው ባለቤቴ ነው ድሮም ታግሎ ነው የመጣ አሁንም እዚህም ለሀገርም ተቆርቋሪ ለሁሉም ተቆርቋሪ ነበር ጀግና ነው አሁንም ትንሽ የተወሰነ መማድሮበት ነበር እና ቢሆንም አልቀርም ግጄ ሞታለሁና እዚህ አልቀርም ሀገሬ ስትወረር እንደዚህ ልጆቼ መጣው ስለሚጨብጡ ልጆቼን ሞዳቸውን ሎነ ይሄደው አሁንም ተታገላለሁ ግጄ ሞታለሁ እንጂ አልቀርም እንዲያውም ይሻለኛል እዚያም ሰድ
ለምን እዚህ እየሰማሁ እኔም መናደድ የለብኝም ብሎ ነው የሄደ። ፈክሮም ነው የሄደ። አሁንም አመሰግነዋለሁ። እሱንም ጀግና ነው፣ ድሮም ጀግና ነው። አሁንም ይቀጥልበት። በቃ በዚህ ሰላም ይሁንልን። ስለዚህ ማስተላልፈው ሁሉም የእኛን እያየ ባሉን እያበረታታ ህድ በቃ እኛለን ቤተሰብ እኛንበቃለን ብሎ ወደ አገር ሲወረር ልጆቻችን ማሳደግ የለብንም። እኛም ታቅፈን መሳም የለም። ወጣው አይገቡም፣ ተምረውም አይገቡም የሚል እያሉ እንደኛ አሪያ ሆነው ባሎቻቸውን እያበረታቱ ነው የማስተላልፈው መልእክት። አይዞህ ነው የምለው፣ አይዞህ አሁንም በርታ ነው የምለው። ድሮም ጀግና ነው፣ አሁንም ጀግና ነው ብሎ ነው የሄደው። እኔም ቤቴን አለ በቃ ምንም ችግር የለው። ስለ ቤትም ምንም ዘነፍ የሚል ነገርም ልጆችንም እያስተማርኩ ነው። በቃ እየደወልኩለት ነው። እሱም አይዞህ ነው የምለው። አሁን የማስተላልፈው መልእክት ማለት ወዲያዋ እናቴን ያላችሁ እቅረቡን ያችሁ ወድዬን እናቴን ያላችሁ እቅረቡን ያችሁ እኔ ወርቅ ጣሰው ደንበጫ ከተማ አስተዳደር በጽህፈት ቤት ደረጃ ሲቪል ሰርቪስ ጽህፈት ቤት ኃላፊና ሎጂስቲክ እና የስንቅ ዝግጅት አስተባባሪ ነኝ። አዎ፣ እንደ ከተማችን አሁን ላይ ዛሬ ያደረግነው ድጋፍ ምንድን ነው? በዚህ በምልስ መከላከያና የሚኒሻ ቤተሰቦች እንዲሁም ደግሞ በራሳቸው በፍላጎት የሄዱ ፋኖ እናቶችን ነው ዛሬ ጠርተን ድጋፍ ያደረግነው። ለመጀመሪያ ጊዜ ነው ድጋፍ ያደረግነው። ወደ 45 የሚሆኑ ቤተሰቦችን እንዳያችሁት ጠርተን ድጋፍ ያደረግነው። ይሄን ስናደርግ አጠቃላይ በህልውና ዘመቻው ተሳታፊ የሆኑ ቤተሰቦችን ቤት ለቤት ዙረን አይተናል። ወደ 156 የሚሆኑ የዘማች ቤተሰቦች አሉ። እነዚህ የዘማች ቤተሰቦች መንግስት ሰራተኛን ጨምሮ ነው። እነዚህን የዘማች ቤተሰቦች በሶስት ደረጃ ነው ያወጣናቸው። አንደኛ ደረጃ ከእለት የእለት ጉርስ የሌላቸውና አሁን ላይ የእለት ጉርስ የሚያስፈልጋቸው ዘማቹ ባለመኖሩ ምክንያት ከእጅ ወዳፍ የሚል የጠፋበት ቤትን ነው አንደኛ ደረጃ ላይ ያደረግ ነው። ሁለተኛ ደረጃ ላይ ያሉት ደግሞ ከነሱ ትንሽ ሻል ያሉ ብዙ ድጋፍ የማይጠይቁ ግን ደግሞ የተወሰነ የእኛን ድጋፍ የሚያስፈልጋቸው ብለን ሁለተኛ ደረጃ ላይ ያስቀምጠናቸዋል። ሶስተኛ ደረጃ ደግሞ ምንም አይነት የገንዘብ ድጋፍ የማያስፈልጋቸው የስነ ልቦና ብቻ ድጋፍ የሚያስፈልጋቸውን በሶስተኛ ደረጃ አውጥተን እነዚህ 150 አካባቢ የሚሆኑ የዘማች ቤተሰቦችን በዚያ ልክ አድርገን እነዚህ ዛሬ ያያቸዋቸው ከእለት የእለት ጉርስ የሌላቸው ነው ድጋፍ ያደረግን። ይሄ ወደ 40 ሺህ ብር አውጥተን ገብስ ገዝተን ይሄን ገብስ ለበሶና ለቆሎ አድርገው ልጆቹን እንዲሸነግሉበት ያደረግንበት ሁኔታ አለ። ወደ 10,500 ብር አካባቢ አውጥተን 3 ኩንታል የጤፍ ዱቄት ገዝተን ይሄንንም ደግሞ እለት ጉርስ የሌላቸውን በዚህ መልኩ የሰጠንበት ሁኔታ ነው ያለ። ከዛ ውጪ እነዚህን የዘማች ቤተሰቦችን ምናልባት እቁብ ይጥል የነበረ ዘማች ካለ ለእቁቡ ደብዳቤ በመጻፍና እቁቡ ላይ በአካል በመሄድ እነሱ እስከሚመጡ ድረስ ቢቻል የእቁቡ አባል እቁቡን እየሸፈነ እንዲቆይ፣ አለበለዚያ ግን እነሱ ከመጡ በኋላ ነው እቁቡ መቀጠል ያለበት እንጂ አልተጣለም ብለው ቤተሰቦቻችን የሆነ ነገር እየሄዱ እንትን እንዳይሏቸው ለእነሱ ግንዛቤ ይፈጥራል። ይህን እየሰራን ያለንበት ሁኔታ ነው ያለ። እድርም በተመሳሳይ እድሩ የወርሃዊ ወጪ አለው፣ የሚያዋጡት መዋጮ አለው። እድሩ እንዲሸፍንላቸው የዘማች ቤተሰብን እድሩ የወርሃዊ መዋጮውን እንዲሸፍን ያደረግንበት ሁኔታ ነው ያለ። አቡቅተ ያለባቸው ዘማቾች እስኪመለሱ ድረስ እናቶች መጠየቅ የለባቸውም፣ የዘማች ቤተሰብ መጠየቅ የለበትም በሚል ከአቡቅተ ቅርንጫፍ ጽህፈት ቤት ኃላፊው ጋር በጋራ በመነጋገር እስከሚመጡ ምንም አይነት ክፍያ እንዳይጠይቋቸው ያደረግንበት ሁኔታ ነው ያለ። ሌላ ቤት ክራይ ነው። አከራዮችን ዛሬም ቅድምም ሲባል እንደነበረው ቤት ክራይ የተወሰኑ ወደ 4 የሚሆኑ ባለሀብቶች የቤት ክራይ ነጻ ከህልውና ዘመቻው መልስ እስኪመለሱ ድረስ እነዚህም ቤተሰቦች ምንም አይነት የቤት ክራይ እንዳይጠይቋቸው ያደረግንበት ሁኔታ ነው ያለ። የቀበሌ ቤትም ካለ ደግሞ በጣም በችግር ውስጥ ያሉና የባሰ ችግረኞችን የቀበሌ ቤት ለይተን ልንሰጥ ነው። ይህን ስራ ነው እየሰራን ያለ። ድጋፉን ዘለቄታዊ ለማድረግ እኛም እንትናችንም አሁን ይሄ ተጀምሮ የሚቀራል። ህልውና ዘመቻው ተጠናቆ እነዚህ ዘማቾች እቤታቸው እስኪመለሱ ድረስ ድጋፉ ይቀጥላል። ይሄ የመጀመሪያ ድጋፍ እንጂ የመጨረሻ ድጋፍ አይደለም። አሁንም ቤት ለቤት እየዞር ተማሪ ልጆች ካሉ ተማሪ ልጆች ደብተርና እስክሪብቶ እንዴት ማግኘት ያለባቸው፣ የቤት ክራዩም ቀጣይ ነው። ይሄ ዛሬ የተሰጠናቸው ምግብም ቀጣይ ነው፣ የሚቀጥል እንጂ የሚቆም አይደለም። እነሱ እዛ ሆኖ ግንባር ላይ ሆኖ ካለምንም ስጋት ቤተሰብን ሳያስቡ ሙሉ ልባቸውን ዘመቻው ላይ ለማድረግ እኛ ቤተሰቦቻቸውን መንከባከብ አለብን የሚል እንትን ያይዘን ድጋፉ ይቀጥላል። ሁለተኛ ዙር ይቀጥላል። ሶስተኛ ዙርም ቡና አዘጋጅተናል። ሻይ ቡና እያሉ ቤታቸው ውስጥ አጀግንም መምጣት አለብን በሚል ፕሮግራም ይዘናል። ስለዚህ ይሄ ድጋፍ
ድጋፉ የሚቀጥል ቀጣይነት ያለው ዘማቾች መጣውም ጭምር እነሱም ባለመኖራቸው የጎደለ ነገር አግኝተው እዚህ ሲመጡ ምቹ ሁኔታ ተመቻችቶ እንዲጠብቃቸው ይሄን ስራም ለመስራት ነው አስክተን እያቀርን ያለ። ያው እኛም ብቻ ነጥሎ አማራ ምድር ላይ ያለን እንግዲህ እንዳየነው ካሁን በፊትም እንዳየነው አማራ ምድር ላይ ያለ ቤት፣ ዛፍ፣ እንስሳ፣ ሴት፣ ወንድ፣ ህፃን፣ አዋቂ ሳይል የመጣ ጠላት ነው። ይሄን ጠላት ደግሞ እንደ ደንበጫ ተረፍቶታል። በሀብት አሰባሰብም በባለቤትነት ስሜትም እጅግ በጣም የተሻለ ስራ ነው ያለ። እናቴን አደራንም አገሬን አደራንም ብሎ አላሉም ወይ? እነሱን የተካ ጎበዝ አልወጣም ወይ? ኧረ አገሬ ነን ምረዳሞት ደኑ ኧረ አገሬ ደኑ